بملا عالم سوج سلام يا طبت رفت يا طبت مرغاغات يا طبت بإثيوبيا بتشا ساون بملا عالم سوج تصفى يقرطو غرا يتغابو يتچنقو باللوبت بزي زمن ايهن زمن مان نو ميشاغرو اشنفو ميالفو ايهن زمن بدل ميشاغرو مان نو بيي بدم بساطنا የእግዚአብሔር ጸጋና ሰላም ይበዛለት ሰው ነው ስለ ጌታ ክብር አንተ በረም ስለዚህ ጎናችሁ ያለውን ሰው ድጋሚ ዞር በሉና የእግዚአብሔር ጸጋ ሰላም ይብዛል በሉት የእግዚአብሔር ጸጋና ሰላም ለእግዚአብሔር ቃል ክብር እንቆማለን የእግዚአብሔር ቃል የህይወታችን መሰሪያ መለወጫ ህይወታችን የተሰራበት የተለወጠበት ሰው የሆነበት ከትቢያ የተነሳንበት አቅጣጫ ያገኘንበት እውነትን ያገኘንበት ነውና የእግዚአብሔርን ቃል አነብላችኋለሁ የሐዋርያት ሥራ ምዕራፍ 1 ከቁጥር 12 እስከ 14 የሐዋርያት ሥራ ምዕራፍ 1 ከቁጥር 12 እስከ 14 እንደዚህ ይላል በዛን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው በገቡም ጊዜ ወደሚኖሩበት ሰገነት ወጡ ጴጥሮስና ዮሐንስ ያዕቆብም እንድርያስም ፊሊጶስም ቶማስም በርተሎሜዎስም ማቴዎስም የልፊዮስ ልጅ ያዕቆብም ቀናተኛ የሚባለው ስምዖንም የያዕቆብ ልጅ ይሁዳም እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል በአንድ ልብ ሆነው በሉስቲ ለጸሎት ይተጉ ነበር በሉስቲ የመልእክቴ ርዕስ የመንፈስ ቅዱስን አብሮነት ማስቀጠል ሚል የመንፈስ ቅዱስን አብሮነት ማስቀጠል በደንብ ስሙ የመንፈስ ቅዱስን አብሮነት ማስቀጠል በክርስቶስ ኢየሱስ በማመናችን ካገኘነው ነገር አንዱ መንፈስ ቅዱስ በእኛ ውስጥ መሆኑ ነው መንፈስ ቅዱስ ነው አንዱ ያገኘ በደንብ ስሙ ሃሌሉያ በጣም ደስ ይለኛል ቀድሞ ዳነበብኩላችሁም ቦታ እመለሳለሁ በክርስቶስ በደንብ ስሙ በክርስቶስ ኢየሱስ በማመን ከምናገኘው ነገር አንዱ ወይም ከተቀበለው ነገር አንዱ መንፈስ ቅዱስ እና እንዳትደናገሩ ግራ እንዳትጋቡ አንዳንዴ የእግዚአብሔር ጸጋ የእግዚአብሔር መንፈስ የእግዚአብሔር ቅባት በላያችሁ ላይ ሆኖ እንጀራ ግን ልታጡ ትችላላችሁ ግራ ሊገባችሁ ይችላል ኑሮ ጭንቀት ሊሆን ይችላል ለቅሶ ሊሆን ይችላል አንዳንዴ እንዴት ምናምን እንዳትሉ ይሆናል አንዳንዴ ይሆናል በደንብ ስሙ ለምሳሌ ዳዊት ያ ጎልያድን የጣለ ዳዊት ያ የጌታ ቅባት ያረፈበት ዳዊት ያ የተቀባ ዳዊት ሳኦል በሚያሳድደው ዘመን በመድረበዳ
اربوت نبر اربوت يلمن نبر چنق است يغبابت زمن نبر مبلات ياطابت غزي نبر يا ولاتو بدا مسمو مبلات ياطابت غزي نبر كنا بالبيت انجرا يلمن نبر ماشي غوليادن كطاله بهالا غوليادن ميحل تلك اسرائيلن تغداروت كاسوغده بهالا اسو جن ود مدر بدا غبطو تروال انجرا لمنو ياقال سلازي بزي ساعات تلك اغزابير صغا باوستاچو يسرى تلك اغزابير نغر باوستاچو ياله انجرا غن فتنا يهونباچو سوچ حالاچو نورو فتنا يهونباچو سوچ حالاچو اني اغزابير لج ايدلهم اندي امتلو سوچ حالاچو انين اغزابير ياقنيال اندي امتلو سوچ اهو ياقاچوال اهو ሆዳቹ ሞልቶ ቅባት ከሚጎልባቹ ቅባት ፈሶባቹ ነገር ይጉደልባቹ እስቲ አጨብጭብ ለእግዚአብሔር ክብር ያ ይጉደል በደም ማውኔ ኢትዮጵያ ፈተና የኢትዮጵያ ተግዳሮት እስካሁን ማለት እኮ ነው እስካሁን ማለት ነው እስካሁን ድረስ የዚች ምድር አንዱ ተግዳሮት ምንድነው የሆነው انجرا مغرب نورو چرچوچ مولو ناچو دسیلال زماری الله ایتوپیا وسطاو بتام دسیلال املکو الله او بتام دسیلال لسان الله او بتام دسیلال چفچوا الله چفراو الله سنبت سنوتا دمو دابو يل اسو اند فتنا ايه دمو اوروبا امريكا متلوت اگر دگمو دابو نفنو يدفال ازا دمو بكا ميگر ماشو بكا مدفات رو بكا بس ما اهم نيتي زغنن المسالاجو اهل يدفال نو ملاجو ما اترف نو مدفات نو مبلات نو وده شرچ گنس تيدو عاده غالاين اچو يالوت عظيم عال دنزازي عال بادونت عال تولد يتفالو يبيت كريستيان هنصاوچ لاي ي غبره سدوماويان بانديرا تسقلو غبره سدوماويان وندنا وند سيتنا سيتنا غابالن يالو نو نور يبزا نو وطاتو كبيت كريستيان بابزانياو يلم سبيشالي بنچوچ وست ابيشاو تنش يتنغتاغته نو تولد يتبلا نو حصانات يتبلو نو اياچو ያባቶቻቸውን መሰረት ያፈረሱት ነው በደም ስሙ ጥጋብ እግዚአብሔርን የሚያሳጣ ከሆነ ጥጋብ በእግዚአብሔር ላይ የሚያስነሳ ከሆነ ለዘላለም ዓለም ጥጋብ ጥሩ ነው የእግዚአብሔር መንፈስ يتسطن بكريستوس يسوس بمامناچن بቻ እንደሆነ መጀመሪያ ማወቅ ያስፈልጋል መጽሐፍ ቅዱሳችሁን አንደኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ ሄዳችሁ ስታነቡ እንደዚህ ይላል በክርስቶስ ኢየሱስ ስላመናችሁ በሉስቲ እንደገና በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለናንተ አምላክን አመሰግናለሁ አሜን ሃሌሉያ በደም ስሙ በኢየሱስ ክርስቶስ በማመናችን ምክንያት የመንፈስ ቅዱስን ስጦታ ወይም የመንፈስ ቅዱስን ጸጋ ተቀብለናል በስራችን አይደለም በድካማችን አይደለም በጥረታችን አይደለም በዘራችን አይደለም በዲግሪያችን አይደለም በእውቀታችን አይደለም በእድሜያችን አይደለም መንፈስ ቅዱስ የተሰጠን ለናቶች ተሰጥቷል ለተማሩ ተሰጥቷል ላልተማሩ ተሰጥቷል ለሁሉ ተሰጥቷል በዘር አልመጣም መንፈስ ቅዱስ ዘር ቆጥሮ አልመጣም ወደ ኢየሱስ ለመጡ ሁሉ
سيابو آمين سي اي رابا غارا لابورا لاباس كنا قدنا كقوانقوا بكريستوس يسوس دم تواجتننا تاتبننا يسوسن مكبل مالت يسوسن مكبل مالت اني براسي سرا وين براسي صدق الدنم انت نهداني انت لني حطيات واغا يكفلكلني بلو مامن مالت بقالك انا حواريو باولوس يقرنطوسن كريستيانوش من يلاچوال بكريستوس يسوس سلامناچو علاچو بتسطاچو باغزابير صغا مكنيات سلن انت كل غزي اغزابيرن اندامسغنكو نو يا قرنطوس سويش تاريخاتشو طاوت املاكيناچو بدهم اسمو يا قرنطوس سويش تاريخ طاوت املاكيناچو نفس غدايناچو غبره سدوماوياناچو تاريخاتشو لماوك كفلغاچو هيدونا معراف 6 لاي كقطر 9 جمرو انبو يا قرنطوسن سويش يهوت تاريخ يا قرنطوس سويش امنزروش نبرو سيسنيوش نبرو نفس غداي نبرو طاوت املاكي نبرو غبره سدوماويان نبرو وند كوند سيت كسيت غار غنيونت ميارغو نبرو كذا باولوس من يلاچوال باند يا قرنطوس مراف 6 قطر 9 لاي من يلاچوال ك9 جمرو نغر غن يلال كزرزره بوالا نبراچو يلاچوال طاوت املاكيا نبراچو امنزروش سيسنيوش نبرا نغر غن بجيتاچن بيسوس كريستوس سم يلاچوال باملاكاچن منفس تاطباچوا ابو امين بالباك من هوناچوال قتلوا من يلاچوال تقدساچوال يلاچوال قتلوا من يلاچوال صدقاچوال يلاچوال تاطباچوال تقدساچوال صدقاچوال استي چوك بلونا تاطب يالو تقدش يالو صدق يالو بلو استي اندغنا ايه يهونو يلال بغيتا بيسوس سم باملاكاچن منفس نو ميلو نا منفس قدوس يسراو سرا بنيا هيوت مندنو كقدمو ماننت اتبن قدسن اصدقن ايه لي اغنينو بكريستوس يسوس بمامن بتشان بكريستوس يسوس لك سو غيتا يسوس كريستوسن سيقبل امي هونلت نغر مندنو كقدمو ماننتو يتاتبال የመንፈስ ቅዱስን ኃይል የመንፈስ ቅዱስን የጸጋ ስጦታ ይቀበላል በቃ ይሄ ሐዋርያው ጴጥሮስም በምዕራፍ 2 ላይ ሲሰብክ ምንድነው ያለው ሰዎች ከሰበከ በኋላ ሰዎች ጠየቁ ምን እናርጋሉ ጴጥሮስ እንደዚህ አለ በጌታ በኢየሱስ ክርስቶስ እመኑ ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ ያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ከዛስ የመንፈስ ቅዱስንም ስጦታ ትቀበላላችሁ ነው ያለው ንስሐ ግቡ አላችሁ አያችሁ ንስሐ ግቡ ተጠመቁ ከዛስ የመንፈስ ቅዱስን ስጦታ ትቀበላ መንፈስ ቅዱስ ይሰጣችኋል አያ ስለዚህ ምንድነው አሁን ዛሬ ነው መናገር የፈለኩት በጣም አጥብቄ ልናገር የፈለኩት ዋና የኔ ሐሳብ ቤተ ክርስቲያን እኛ አማኞች በክርስቶስ የምናምን አማኞች የመንፈስ ቅዱስን ስጦታ ተቀብለናል አዎ ውስጣችን የጌታ መንፈስ አለ የመኖሩ ደግሞ ምልክቶች አሉ እንነቃቃለን እንጸልያለን በልሳን እንጸልያለን እናመልካለን እንቀጣጣላለን ምልክቶቹን ታቋቸዋላችሁ براس አይሆንም ይሄ ጸጋ ስጦታ አላችሁ ሃ ስለዚህ ይሄ እግዚአብሔር ኢየሱስ ክርስቶስን በማመናችን የሰጠንን መንፈስ ቅዱስ እንዴት አድርገነው አብሮነቱን ከኛ ጋር ያለውን ይሄን መንፈስ ማስቀጠል ምን ይችላል ለምን ካላችሁ
لمن كالاچو يمنفس قدوس نجر كبيتا كريستيان يتفا سلمتا بيتا كريستيان سرعات بيتشا ميكاهد بات كهونتشي سووش بمنفس اي نجر اي موتو يمتعلو منك اكاتي تفال اغاننتو چاي متوم بشتا اي متام يمنفس قدوس ران بيتا كريستيان منفس قدوسين كاوت اچي بدم سمو بيتا كريستيان منفس قدوسين كغفا اچي بقى بيتا كريستيان سبسبا يهونال يا سبسبا بيت منك اكاتي تفال فوسي تفال ارنتي تفال دستاي تفال سلامي تفال بركتي تفال سغاوي نجر يا يلال بدم باستولو لذين هاريو باولوس بتسالونكي لاي منفسن اتطفو يلال يتفال مالت بدم بسمو سوج يزيش بيتا كريستيان هلونا هنصاو ادلم منفسو نو استي لا جيتا كبر بدم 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 اچن بيتا كريستيان يولدات ويم يامطات ايه هنصا سايون ايهنن هنصا يامطاچو اچ بيتا كريستيان اچن بيتا كريستيان يولدات يافرات يامطات يمنفس قدوس انكسكاسي نو بزيش بيتا كريستيان تاقالاچو تاريك تللق اغزابيل سرا تسرطوال زي بوتا لاي بزو اغاننتوچ اند قطل رغفوال بزو سوچ ودا جيتا متتو تقبتوال بزو اغلغاوچ كزي وتتوال بزو سوچ زي بوتا سو هونوال بزو سوچ زي بوتا لاي كتبيا تنستو امداچو تراقفو جيتا قبتو سو ارغواچوال استي جيتا سو يارغاچو سوچ سو سو يا كبرام تو بدم بدم ኑሯችን ተውዋል ኑሮ ማለት ቪላ ቤት እንዳይመስል ጂ ፕላስ 2 ቤት እንዳይመስል ኑሮ ማለት እንዳይመስልሽ ኑሮ ማለት በእግዚአብሔር ደመና ውስጥ በክብር ውስጥ መኖር ነው አሜን ከኢየሱስ ጋር ኑሮ ይሻለኛል ይሻለኛል አ كيسوس كار نورو يشالنيا أبيت أبيت كيسوس كار نورو كيسوس كار نورو يشالنيا هللو وطاتوش سومون كفل لغاوش ወጣቶች ከመባከን ህይወት ከመናምንት ህይወት ከተራ ህይወት ከወራዳ ህይወት ከቆሻሻ ህይወት አምልጣችሁ ሰው ለመሆን ከፈለጋችሁ የሰይጣን ቀንበር ያጋንት ቀንበር እንዲሰበርላችሁ ከፈለጋችሁ ሌላ ምርጫ የላችሁም ብቻኛው ምርጫ ወደ ኢየሱስ መምጣት ብቻ ነው بچيا لچرس ايه بكريستوس يسوس بمامن يتقبلناون منفس قدوسن ويم يمنفس قدوسن عبرونت انديت نو بيتا كريستيان اند بيتا كريستيان اغلغاي اند اغلغاي كريستيان اند كريستيان غلسب اند غلسب تشيرش اند بيتا كريستيان እንዴት ነው ማስቀጠል የምንችለው እንዴት ነው የመንፈስ ቅዱስ አብሮነት ሳይጠፋ መንፈስ ቅዱስ ከህይወቴ ሳይጠፋ እንዴት ነው ከኔ ጋር እስከመጨረሻ ሊዘልቅም ይችለው ካላችሁ አንደኛው እዚህ ቅድም ባነበብኩላችሁ የሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ በአንድ ልብ ሆነው ለጸሎት ምን ያረጉ ነበር በስንት ልብ ሆነው እንደገና መንፈስ ቅዱስ በዚህ ቤተ ክርስቲያን እስከ መጨረሻ እንዲሰራ ከፈለጋችሁ የልባችሁን አንድነት ጠብቁ መንፈስ ቅዱስ የተከፋፈለ ልብ አይፈልግም በዘር አትከፋፈሉ
አሁን ያገራችን አንዱ ፈተና የቤተክርስቲያን አንዱ ፈተናሱ በጌታ መተያየትን ትተን በዘር መተያየት ከጀመርን ያኔ የጌታ መንፈስ የዘር ጥላቻ ውስጥ ከገባን በክርስቲያን ልብ ውስጥ ፖለቲከኞች ምንም ይፍጠሩ ምንም በክርስቲያን ልብ ውስጥ ግን ጥላቻ የሚባል ነገር አይፈቀድ ይሄ ነው አቆ በክርስቲያን ልብ ውስጥ ክርስቲያን ማንንም የመጥላት መብት የለውም ከመውደድ በስተቀር ማንንም አረመኔ የሆኑ አጋንንት የሚሰራባቸው የአጋንንት መጠቀሚያ የሚሆኑ ፖለቲከኞች ሰዎችን በዘር በመከፋፈል የፖለቲካ አረቄ በማጠጣት ይሄ ዘር እንዲህ ነው እንዲያሉ ከፋፍለው ሰውን በጥላቻ እንዲገፋፋ ያረጉታል። እነሱ የነሱ ፖለቲካ ነው የነሱ ጫዋታ ስለሆነ እነሱ ጫዋታ የውለሱ ፖለቲከኞች የራሳቸውን ጫዋታ ይጫወቱ አንተም የራስህን ጫዋታ ተጫወት አንተ ፍቅር ተጫወት እነሱ ጥላቻ ይጫወቱ መጫወታው ነው አንተ ፍቅር አውራ አንተ ወንጌል አውራ አንተ ስለ ወንጌል አውራ ስለ ሰው መዳን አውራ አንተ ሁሉንም ዘር ወደ ክርስቶስ ለማምጣት ጸልይ ለወላይታው ጸልይ ለሲዳማ ጸልይ ለአማራ ጸልይ ለትግሬ ጸልይ ለአፋሩ ለሶማሌው ጸልይ ለጋምቤላው ለምና ጸልይ ለሁሉም ኢትዮጵያ ውስጥ ላለው ለሌለውም ጸልዩ ወደ ጌታ እንዲመጡ እንዲድኑ የእግዚአብሔር ልጆች እንዲሆኑ ጸልዩ ለምን ኢየሱስ ደሙን ያፈሰሰው ለሁሉም ነው ከነገድ ከቋንቋ የዋጀን ጌታ ደሞ ኢየሱስ ይመጣል ሊቀ ካህናችን እውነተኛው ንጉሳችን ይመጣል ክብራምት እስቲ በደም ቤተክርስቲያን የራሷ ወሬ አላት የራሷ ቋንቋ አላት ቋንቋ ኢየሱስ ነው አሜን እስቲ ባክ በደም አሜን በልባክ አሜን አያችሁ ስለዚህ ወደ ቤተክርስቲያን ወደ መሪዎች ከዛ ወደ አገልጋዩ ወደ ኳየር ወደ ዲያቆናት ያለ ይገባል ዘረኝነት ይገባል መርዝ ነው አየ የልብ አንድነት ይጠፋል የልብ አንድነት ከጠፋ መንፈስ ቅዱስ አይሰራም በቃ ልንገራችሁ ይደርቃል ቸርቹ ይደርቃል ነው ምን እኮ ይደርቃል ስብከቱ አይጥም ዝማሬው አይጥም አምልኮው አይጥም እግዚአብሔር መገኘቱን ይወስዳል በቃ መገኘቱን ከሚወስድባችሁ እግዚአብሔር ለዚህ ቆኖ ዳዊት ቅዱስ መንፈስህን ከኔ ላይ በቃ እሱ ነው ህልውናዬ ማለት ነው ስለዚህ ምናልባት ከሚዲያ የተነሳ ከምንሰማው የተነሳ ከሆነው ነገር የተነሳ ውስጣችሁ ሰው ጥላቻ ዘር ጥላቻ የገባባችሁ ሰዎች ካላችሁ እሱ የመንፈስ ቅዱስ ጠላት ነው ጥላቻ መንፈስ ቅዱስ በቤታችሁ እንዳይሰራ መንፈስ ቅዱስ በቤታችሁ አክቲቭ እንዳይሆን መንፈስ ቅዱስ እንዳይባርካችሁ ጸሎታችሁ እንዳይሰማ እግዚአብሔር እንዳይጎበኛችሁ የተዘጋውን እንዳይከፍትላችሁ የጨለመውን እንዳያበራላችሁ የታመመውን እንዳይፈውስላችሁ እንቅፋት ይሆናል ዛሬ እርም ነገር በኢየሱስ ስም ከቤታችሁ ይውጣ ምን ነው በደም ጮከ አሜን ብትለኝ አሜን በኢየሱስ ስም ቤታችሁ ይፈወስ አሜን አታውሩ ነገሌ እኮ እንዲናቸው አትበሉ አማራ እኮ እንዲ ነው ኦሮሞ እኮ እንዲ ነው ትግሬ እኮ እንዲ ነው ወላይታ እኮ እንዲ ነው ሲዳማ እኮ እንዲ ነው አትበሉ በቃ ካፋችሁ ይሄ መርዝ ነው እጠቡ አፋችሁን እጠቡ ጧጧት በብሩሽ ጥርሳችሁን ትቦርሹ የለ እንዴ መንፈሳችሁንም ቦርሹ አጽዱ ተጉመጥሙጣችሁ ትፉ በክርስቶስ የሆነ ሁሉ ለአንተ ወንድም ነው እስቲ ባክ በደም አሜን አንተ ለሁሉ ተጠርተሃል እስቲ አቦ አሜን በልባክ አሜን ይሄን ቆሻሻ መንፈስ
كوستاشوت سون ودد لسوس اليو لتجريوس اليو لاماروس اليو لوروموس اليو لسيداموس اليو لولايتوس اليو لكمباتو لهاديوس اليو لجيديوس اليو سووشن دي باركوس اليو لما تاجراتشن لاندي متانسل سودا بوندي بالانسل እንጀራን ዲባላንሰል ይሁሉ ወጣት ባለበት ሀገር ይሁሉ መሬት ባለበት ሀገር ይሁሉ አፈር ባለበት ሀገር እኔ አዝናለሁ በተለይ ሁሌ ነው የምናገረው መብላት ስንችል መጥገብ ስንችል ማረስ ስንችል ማምረት ስንችል ይሄን የመሰለ አየር ይዘን ይሄን የመሰለ መሬት የሌላቸው ሰዎች እኛን በረዶ ነው እንግዲህ ዘዘታለን አሄ በረዶ ነው ስለዚህ ደግሞ ያስተያየቶች ከኛ ግን የተሻለ ነው ይሆናል ይበላል ይሳራል ያለው ዝግረ የፖለቲካ ተፈፉ ያደረፈን የውጣኔ ሊደፋን ምን አይነት እርግማን ሆነ ነገር ምን አይነት እርግ የድጋፍ ሆነ የተተከለው መርገው ራሱ እንዴት አይነት መቼ እንደሚነቀል ራሱ ፈቃድ የናፈቀኝ እኮ መቼ እግዚአብሔር ነጥሩ የሚል ነገር ካላላችሁ ላይ እንደው የተጋ መሬት መሬት ምድር ምትወርበት በጣም የናፈቀኝ በጣም በጣም ቀኝ እጃችሁን አንሱ በጌታ በኢየሱስ ክርስቶስም እግዚአብሔር ለኢትዮጵያ የልብ አንድነት ያምጣ አሜን ለፖለቲከኞች የልብ አንድነት ያምጣ አሜን ለአገልጋዮች የልብ አንድነት ያምጣ አሜን ኦ ኦ እግዚአብሔር በልብ አንድነት ኢትዮጵያን ይባርካት ይፈውሳት አሜን የልብ አንድነት የልብ አንድነት ቀጥሎ መንፈስ ቅዱስን ህልውና የሚያስቀጥለው በደንብ ስሙኝ የመንፈስ ቅዱስ ህልውና በቤትሽ እንዲቀጥል ከፈለግሽ ከልብ አንድነት ቀጥሎ የሚመጣው ምንድነው የማያቋርጥ ጸሎት መጸለይ መነቃቃት ያመጣል መጸለይ የመንፈስ ቅዱስን ኃይል እንደገና ያመጣል መጸለይ ድምጽ ያመጣል መጸለይ ኃይል ያድሳል መጸለይ ራእይ ያመጣል መጸለይ አገር ይቀይራል መጸለይ ህይወት ይቀይራል መጸለይ ኢኮኖሚ ይቀይራል መጸለይ ትዳር ይቀይራል መጸለይ ልጅ ይቀይራል አጫውቱ ለእግዚአብሔር ክብር መጸለይ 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 እዚህ ውስጥ ያላችሁ ምመናን ባሎች ሚስቶች ሚስት ስለ ባልሽ የጸሎት ህይወት አሁን በስክሪፕት ባይ ተመስክሪያለሽ ባልሽ ይጸልያል ጧት ይነሳል ፍርፍሩን ግጥም ሩጫ ሆዱን ብቻ ሞልቶ ነው እንጂ የሚወጣው እኮ መንፈሱን ሞልቶ ያወጣ ሆዱን ብቻ ይነሳል እንቁላሉን ይወጥራል ፍርፍሩን ይወጥራል ቡርሳም ይሆን ይወጥራል ጮካም ይሆን ይወጥራል ሆዱን ቆንዝሮ ይወጣል ሰይጣን ተጫውቶበት ይመለሳል ከዛ ሰይጣን ተጫውቶበት ይመጣል ደሞ አንቺን ይነጅሻል ሲመጣ ደሞ አንቺን ይነጅስሻል ባዶ ነው አይወጣው አገኘው አጅሬ ጠቅጥቆ ያመጣዋል ከዛ ማታ ይመጣል ይነጅስሻል በኢየሱስም ቤታችሁን የበጠበጠ ዘንዶ ይመታ አውሬ ይመታ አባቶቻችን እኮ በጸሎት የታወቁ ናቸው ይሄን ታቃላችሁ መጽሐፍ ቅዱስ ላይ ዳዊት እኮ የጸሎት ሰው አባቶቻችን እነ ስምዖን የጸሎት ሰዎች ናቸው ስምዖን አርጅቶ እኮ ጸሎት እና ሐና የጸሎት ሰው ናቸው 84 ዓመት ሙሉ ስትጸልይ ነበር ቤተ መቅደስ ኢየሱስ የጸሎት ሰው ነው ጴጥሮስ የጸሎት ሰው ነው ጳውሎስ የጸሎት ሰው ነው አይውል አገልጋይ አንዱ እውነተኛ አገልጋዮች ምልክታቸው ይጸልያሉ ይሄ ማፊያው ዱርዬው ደሞ ተው አይጸልይ ጸሎት ስትሮ አይውል አውደልደይ ጸሎት ጉልበታችሁ በንበርከክ አለበት አንድ ሰዓት ሁለት ሰዓት ሶስት ሰዓት አራት ሰዓት ሻፓ የሰይጣን መንግስት ማፈራረስ አለበት ይሁን የሰይጣንን ሲስተም ኮራፕት ማድረግ አለበት እስቲ ባክ አሜን በል ባክ እስቲ ጸሎት በሉ ባካችሁ ጮና በል ጸሎት በል እንደገና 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 ጸሎት ይኸውላችሁ እውነተኛ ቤተ ክርስቲያን በጸሎት ነው የምትታወቅ የታደለች ቤተ ክርስቲያን የሚጸልዩ መሪዎች ይሰጧታል አየች የሚንበረከኩ ሁልጊዜ ከጌታ ፊት የማይጠፉ ለትውልድ የሚጸልዩ የሚማልዱ የሚያለቅሱ ጳውሎስን ተመልከቱት የጸሎት ሰው ነው ጸሎት መንፈስ ቅዱስን ህልውና በሐዋሳ የህይወት ብርሃን ቤተክርስቲያን በዚህ
ማስቀጠል የምትፈልጉ እንደገና ደግሞ በቤታችሁ የመንፈስ ቅዱስን ህልውና ማስቀጠል ወይም ደግሞ አብሮነት ማስቀጠል የምትፈልጉ የመንፈስ ቅዱስን አብሮነት በቤታችሁ በግል ህይወታችሁ በህብረታችሁ በኳየራችሁ ኳየሩ እንደዚህ እንደተነቃቃ ያማረ ቅኔ ያማረ ዜማ ሁሌ ይዞ ለመምጣት ጾም ጸሎት ግድ ነው በወር በሁለት ወር በሶስት ወር ፋስቲንግ መግባት ጸጋ መታጠብ ሰርቪስ መደረግ ዘይት መቀየር ያስፈልጋል አንደኛው የምን አንድነት ብያለሁ ሁለተኛ ጸሎት አብሮ የሚሄድ ነገር ነው የልብ አንድነት ጸሎትና መንፈስ ቅዱስ አብሮ የሚሄዱ ነገሮች ናቸው የመጨረሻውና ሶስተኛው ልንገራችሁ የቅድስና ህይወት መንፈስ ቅዱስ ቅድስና ይወዳል በቃ የተቀደሰ ማንነት ይፈልጋል መንፈስ ቅዱስ በህይወታችን እንዲሰራ ከፈለጋችሁ መንፈስ ቅዱስ በእኛ ህይወት እንዲሰራ ጸጋ ስጦታ በኃይል እንዲገለጥ ከፈለጋችሁ አሁን እኮ በቤተ ክርስቲያን አዚም በከፍተኛ ሁኔታ የመጣው ለምን እንደው ታቃላችሁ ቅድስና እየጠፋ መጣ አለመቀደስ አዚም ያመጣል ድንዛዜ ያመጣል ይገርማችሁ ጻፍ ቅዱስ ተቀደሱ ዘንድ ፈልጉ ይላል አንደኛ ቆሮንቶስ ምዕራፍ 6 ላይ ታችሁ ቆነ ከዝሙት ሽሹ ይልና ከመንፈስ ቅዱስ ጋርም ያገራኝ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ እንደሆነ አታቁሙ ይላል አይ ይሄ ስጋ የመንፈስ ቅዱስ ቤተ መቅደስ ነው ስለዚህ ከዝሙት ሽሹ በዋነኛነት ሰውን የሚያረክሰው አገልጋይን የሚያረክሰው በአጠቃላይ ማለት ቁጥር 1 አርካሽ በእግዚአብሔርም ቃል ውስጥ ቁጥር 1 አርካሽ ዝሙት ስለሆነ የተቀባ ሰው አይፈራ ዘማሪ አይፈራ ቄስ አይፈራ ፓስተር አይፈራ ሽማግሌ አይፈራ ወጣት አይፈራ ብዙዎችን በዚህ የመጣል አቅም ስላለው ጠላት መጽሐፍ ቅዱስ በሁሉም በተለይ አዲስ ኪዳን ላይ በአብዛኛው ስለው ጌታም ሲያስተምር ቁጥር 1 አርካሽ ብሎ የሚጠቅሰው ቁጥር 1 ዝሙትን የትዳር አፍራሽ አገልግሎትን የሚያቀዘቅዝ መንፈስን የሚያጠፋ የተቀደሰ ህይወት የልብ አንድነት ና ተክቶ መጸለይ የመንፈስ ቅዱስን አብሮነት ከማስቀጠል ባሻገር የበለጠ አዳዲስ ክብር እንዲገለጥ ኃይል እንዲገለጥ ያደርጋል ይሄንን በህይወታችሁ ፕሊስ አድርጉት ልባችሁን አንጹ ቂም በቀል አትያዙ እርስ በርስ አትለያዩ አንድነታችሁን ጠብቁ በዘር አትተያዩ በቋንቋ አትለያዩ በክርስቶስ ያለ ያንተ ወንድም ነው ያንተ እህት ናት ልባችሁ ላይ ጥላቻ አይምጣ ሐሜት አትአስወግዱ መንፈስ ቅዱስ ያዝናል ሁለተኛው ጸሎት ያቆማችሁ እናቶች አባቶች እህቶች ወንድሞች እንደገና ጀምሩ በቤታችሁ የመጸለያ ጊዜና የመጸለያ መንበርከኪያ ይኖራችሁ ትልልቅ ሰዎች ጸልዩ ስለ ትውልድ ስለ ሀገር ስለ መንግስት ስለ ወጣቶች ስለ ልጆቻችሁ ተንበርከኩ በጌታ ፊት